አሰላሙ አለይኩም ወራህመቱላሂ ወበረካቱ ተከብራችሁ እና ተወዳዳችሁ ሚዲያ ቤተሰቦች በተሰባዎች ባለም ዙራ ሆናችሁ ፕሮግራማችንን እንምትከታተሉ እንሉ ይላችሁበት ሰላምታችን ድረሳችሁ ይህ እለታዊ ሃሩ ሚዲያ መረጃዎችን የምናደርስበት ፕሮግራማችን ነው ከሀገር ውስጥ እና ከባህር ያገኘናችሁን መረጃዎች ወደነን ተናርሳለን አብራችሁን እንድትቆዩ እንድትከታተሉ እንጋበዝናችሁ ክብራትና ክብራት ተመልካቾቻችን አብራችሁን ቆዩ ቀደም መረጃችን የሚሆነው የኢትዮጵያ ሀገራዊ ምክክር ኮሚሽን ለመገናኛ ብዙሀን ባለሙያዎች ስልጠና ሰጥተዋል ከስልጠና ከወሰዱት የሚዲያ ተቋማት መካከል ሀሮ ሚዲያ አንዱ ነበር የኢትዮጵያ ሀገራዊ ምክክር ኮሚሽን ለመገናኛ ብዙሀን ባለሙያዎች ስልጠናና የውይይት መድረክ ለሁለት ቀናት በቢሸፍቱ ከተማ የሰጠ ሲሆን የስልጠናና የውይይት መድረኩ የሚዲያ ፎረም አመራሮችን ጨምሮ ከአርባ በላይ ከሚሆነው የሀገርን ውስጥና የውጭ የሚዲያ ተቋማት ከመጡ ከመቶ በላይ የሚዲያ ባለሙያዎች እንዲሁም ጋዜጠኞች ተሳትፏል። ስልጠና መድረኩ ላይ ከተሳተፉ የሚዲያ ተቋማት መካከል በኮሚሽኑ ግብዣ መሰረት ሃሮም ሚዲያ ተሳታፊ ሲሆን በተለይ ከሙስሊሙ ተቋማትና ማህበረሰብ የሚነሱ ጥያቄዎችን የሃሮን ሚዲያ ባልደረቦች በመድረኩ አንስተዋል ከነሷቸው ጥያቄዎች መካከልም ለአብነትም የሀገራዊ ምክክር ኮሚሽኑ የተሳታፊ ልይታ በሚያደርግበት ወቅት ሙስሊሙን ማህበረሰብ በበቂ ሁኔታ አለመወከሉን እንዲሁም የሙስሊሙ መሪ ተቋም መጅሊስ ያቀረባቸው አጀንዳዎች አለመቀበል ወይም በቂ ምላሽ አለመስጠት እንዲሁም በአዲስ አበባ ከተማ ብትካሄደው የአጀንዳ ላይ ሙስሊሙ ያነሳቸው አጀንዳዎች አለመያዛቸውን በወቅቱም ሙስሊሙ ወክለው የተሳተፉ ሰዎች አንዳንዶቹ ሙስሊሙ ማህበረሰብም ሆነ የሙስሊሙ ወካይ ተቋማት የማያውቃቸው መሆናቸውእናም እንዲሁም የሀገራዊ ምክክር ኮሚሽን የኮሚኒኬሽን ክፍል የሚለቃቸው መረጃዎች አንዳንዶቹ እያፈነገጡ እና ሙስሊምን የማይወክሉ ሴኩላርነቱን የሚያጠራጥሩ መሆናቸውን በመድረኩ የተነሶ ሲሆን ጋዜጠኞቹ በቆይታቸው ላነሷቸው ጥያቄዎች ዋና ኮሚኒሽነር ፕሮፌሰር መስፍናሪያ እና ኮሚሽነር አምባሳደር ማሐሙድ ዱሪ ምላሽና ማብራሪያ ሰጥተዋል ከሃይማኖት ተቋማት ጋር በተያያዝም ከተቋማቱ ጋር በየግል በተለይ ከዚህ በፊት ከተቋማቶቹ ጋር ሃይማኖት ተቋማት ጉባኤን በቅጥታ ነበረን የሚያነጋግረው አሁን ግን በየግል የተቋማቶቹ ጋር ለማነጋገር ውሳኔ ላይ መድረሳቸውን ገልጸዋል ሌሎች ሀሳቦችም ተነስተዋል ለሁለት ቀናት በነበረው ስልጠና ነው በአሜሪካ ነገር ዳላክስ ቴክሳስ እየተካሄደ በሚገኘው 2024 የበደር ጉባኤ ላይ ሃሮን ሚዲያ በአዳድስ ስራዎች እየተሳተፈ ይገኛል በደር 224 ጉባኤ ላይ በተለያዩ ዘርፎች ማለትም ጉባኤውን በቀጥታ ስርጭት ሲያስተላለፍ የነበረው ሃሮን ሚዲያ በጉባኤው ላይም የራሱን ጠረጴዛ ወስዱ ለጉብኚዎች ክፍት አድርጎ ሰንብተዋል በጠረጴዛው ላይም እንግዲህ አዳዲስ አባላት ምዝገባ ፎረም በሮን ሚዲያ ሎጎ ያሸበረቁ ቲሸርቶች ሮን ሚዲያ በስራዎቹ በነበረው ጉዞ የሚያስቃኙ ብሮሸሮች ሮን ሚዲያ ከአምስት ዓመታት እቅድ በተጨማሪም ሀሮ ሚዲያ በሶስቱ ምስቲዶቹ የሰራቸው ተግባራት እና የሚያሳዩ ቪዲዮዎች እንዲሁም ሀሮ ሚዲያ ያሳተመው የዶክተር ዛኪር ና ታሪክ መጽሐፍ በመድረኩ የቀረቡ እንደነበረ ነው የሀሮ ሚዲያ መስራች እና ዋና ስራ አስኪያጅ ጋዜጠኛ አብዱራሂም አህመት የላከልን መረጃ የሚያመላክተው እንግዲህ የበድር ጉባኤ ለለፉት ሶስት ቀናት ሲካሄድ ሰምቶም በትላንትና ሁለት መጠናቀቁ የሚታወስ ነው አወሊያ ሙስሊም አጸደ ህፃናት ትምህርት ቤት ለ አንደኛ ዞር ላለፉ ሶስት ዓመታት ያክል ሲያስተምራቸው የነበሩ ተማሪዎችን በድምቀት አስመረቀ የአወለያ ሙስሊም አጸደ ህፃናት ትምህርት ቤት ላለፉት ሶስት ዓመታት ያክል ሲያስተምራቸው የነበረ ተማሪዎችን ለ 21 ዞር ሲያስመረቀ ሲሆን 28 ተማሪዎችም በደማቅ ሁኔታ መመረቃቸውም ነው የተገለጸው በምርቃት መርሃግብሩ ላይም የአወሊያ ትምህርት ቤት አመራሮች እና መምህራን የተማሪ ቤተሰቦች ጠሩ እንግዶች መገኘታቸው ተገልጿዋል አንጋፋው አባደር ኢንስቲትዩት 50 ዓመት የምስረታ በዓሉን በድምቀት አከበረ 1964 ጀምሮ ላለፉት አምስት ዓመታት ትውልድን በማፍራትና ትውልድ በመቅረጽ ታሪካዊ ያሻራውን ያኖረው ና ለታላላቅ ዶክተሮች ኢንጂነሮች ሀኪሞች ስኪታማ ነጋዴዎች ለሀገር ሁለታ የሰሩ ምሁራኖችን የስኬት መነሻ የሆነውናም በመድናችን አዲስ አበባ ፒያሳ አካባቢ የተመሰረተው አባድር ኢንስቲትዩት አጸደ ህፃናት የመጀመሪያ ደረጃ የህዝብ ትምህርት ቤት አምሳኝ ዓመት የመሰረታ በዓሉን በትላንትና ሁለት ሰኔ 32016 ዓ ምልት ፒያሳ በሚገኘው ና ሆቴል አካሄደዋል ሳኛ ዓመት የወርቅ የበለዩ በአሉን ሲያከብር የበአሉን ምክንያት በማድረግ አባደር ኢንስቲትዩትን ወደ ተሻለ መልኩ ለመገንባት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ና የአዲስ አበባ ትምህርት ቢሮ ተወካዮች አማካኝነት የመሰረት ድንጋይ ተቀምጧል በምርሃ ግብሩ ላይም የአዲስ አበባ መድሊስ አመራሮች ና ጥሬ የተደረገላቸው እንግዶች እንዲሁም የአዲስ አበባ ከተማ የመንግስት ስራ ሀላፊዎች ና ጥሬ የተደረገላቸው በርካታ እንግዶች አባደር ትምህርት ቤት የቀድሞና ያሁን ተማሪዎች የተማሪ ወላጆች እንዲሁም በርካታ የማህበረሰብ ክፍሎች በመድረኩ ተገኝተዋል አባድር ኢንስቲቱት ባለፉት አምስት ዓመታት ከ30 በላይ ተማሪዎችን በማስተማር ለሀገር ያበረከተ ሲሆን ትምህርት ቤቱ በቀጣይ አመታትም ወርቃማ ስኬቶችን አስጠብቆ በጓዝ በቁዜጋ ለማፍራት የሚችልበት የወሳኝ ምዕራፍ እቅድ በትላንትና ሁለት ይፋ አድርገዋል ይህንን እቅዱን እውን ለማድረግም ከሁለት መቶ ሚሊዮን ብር በላይ እንደሚያስፈልግ የተገለጸ ሲሆን ሙስሊሙ ማህበረሰብ ይህን አንጋፋ ተቋም በዙህ ስኬቱ እንዲቀጥል በተሻለ መልኩ ተገምቶ ስራውን እንዳከናወንም ርብርብ እንዳደርግም ነው ጥሪ የቀረበው በድሬደዋ ከተማ በተለምዶ አሸዋ ገባያ ተብሎ በሚጠራው አካባቢ ንብረታቸውን በሳት አደጋ ለወደመባቸው ወገኖች ሙስሊሙ ማህበረሰብ የእርዳታቸውን እንዲዘረጋ ጥሪ ቀረበ ሙስሊሙ ማህበረሰብ በድሬዳዋ አሸዋ ገባያ ንብረታቸውን በሳት አደጋ ለወደመባቸው ወገኖች እርዳታቸውን እንዲዘረጋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቅርበዋል ጥሪ የተደረገውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ተወካዩ ና የፈተዋ ምርምር ዘርፍ ተጠሪ ሼህ እንድሪስ አሊ የተመራው ልኡክ በሳት አደጋ ሳቢያ ንብረታቸው የወደመባቸውን የድሬድዋ ሻገባያ ማዕከል ከጎበኙ በኋላ ነው ተብሏል የሳት አደጋው በንብረት ላይ ያስከተለ ጉዳት ከፍተኛ መሆኑን መረዳታቸው የተናገሩት ሺ ሄንሪስ በጉዳዩ ዙሪያ በንብረታቸው ላይ ጉዳት ለደረሰባቸው የማህበረሰብ አባላት የሚደረገውን ቀጣይ ድጋፍ በተመለከተ ከሬዶ አስተዳደር ከንቲባ አቶ ከደር ጀዋርንም ጉዳት ከደረሰባቸው የንግዱ ማህበረሰብ ተወካዮች ጋር ውይይት ማድረጋቸው ተነግሯል ሙስሊሙ ማህበረሰብ በድሬዳዋ ከተማ አስተዳደር አሸዋ ገባ ተራ በተነሳው የሳት አደጋ ንብረታቸው በደመባቸው ወገኖችን መልሶ በማቋቋም በተከፈቱ አራት ሰባት የእርዳታ ማሰባሰብ ያዝግ ሂሳብ ቁጥሮች ድጋፍ እንዳደርግ ሺህ እንድሪስ ጥሪ ያቅርበዋል ኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት የአሊሞች ጉባኤ ምክትል ሰብሳቢ የሆኑት ዶክተር ጀለን ሀይደር በበኩላቸው በእሳተ ደጋው ንብረታቸውን ያጡ ወገኖች አላ ሰብር እንዲሰጣቸው እንዲሁም መላው ሙስሊም ማህበረሰብ የበኩሉን አስተዋጽኦ እንዳበረክት ምልክታቸውን አስተላልፈዋል 2016 ዓምት በቃጠሎ በደርሰው አሸዋ ገበያ በጉብኝቱ ወቅት የጠቅላይ ምክር ቤቱ የአሊሞች ጉባኤ ምክትል ሰብሳቢ ዶክተር ጄለን ሀደርነም የዳዋ ዘርፍ ተጠሪው ሼህ አሚን ኤብሮ እንዲሁም የድሬዳዋ እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚ አባላት ጉብኝት አድርገዋል ሲል የዘገበው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የህዝብ ግንኙነት ነው ዳሩል አርቀም የህብዝና እስላማዊ ተርቢያ ማዕከል በመቀለ ከተማ በይፋ ተከፈተ ዳሩል አርቀም የህብዝና እስላማዊ የተርቢያ ማዕከል በቁርአን ነዝርና ሒብዝ እንዲሁም ፈቂ አረበኛ ሲራ ተውሂድ አደብ እና ሌሎች ተማሪዎችን ተቀብሎ የሚያስተምር እስላማዊ ተቋም በተጨማሪም የህብዝ ማዕከል በትግራይ ለአይነስ ውራን ወገኖች ኢስላማዊ ትምህርት ስርዓት የተዘረጋ የመጀመሪያ ተቋም መሆኑ ተገልጿል ዳሩር አቀም የቁርአን ሄፍዝና እስላማዊ ተርቢያ ማዕከል ተመላላሽ ተማሪዎችን ተቀብሎ በማስተማር የጀመረ ሲሆን አሁን ላይ ተመላላሽ ተማሪዎችን በመመዝገብ ላይ ይገኛለም ተብለዋል በመክፈቻ ስነ ላይ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሀጂ መሐመድ ካሳይናም ታላላቅ ዑለማዎች ኦስታዞች በርካታ እንግዶች የተገኙ ሲሆን የህብዝ እስላማዊ ተርቢያ ማዕከሉም መከፈቱ እንዳስደሰታቸው ገልጸው ሁሉም የህብረተሰብ ክፍል ለዚህ ተቋም ድጋፍ እንዳድርግ ጥሪ አቅርበዋል የመጀመሪያው የኢትዮጵያ የሙስሊም ጤና ባለሙያዎች ማህበር ጠቅላላ ጉባኤ በደማቅ ሁኔታ ተካሄደም በኢትዮጵያ ሙስሊም ጤና ባለሙያዎች ማህበር አዘጋጅነት በአይነቱ ልዩ የሆነ የሙስሊም ጤና ባለሙያዎች የትውቅና የመጀመሪያ ጠቅላላ ጉባኤ በስካይላይት ሆቴል በትላንትና ሁለት ሰኔ 30 2016 ዓም በደማቅ ሁኔታ ተካሂደዋል ማህበሩ ከተመሰረተ አስር ወራት በላይ ያስቆጠረ መሆኑ የተገለጸ ሲሆን በትናንትና ሁለትም ከተለያዩ የሀገሪቱ ክፍሎች የተውጣጡ ሙስሊም ጤና ባለሙያዎች የተሳተፉበት የመጀመሪያ ጠቅላላው ጉባኤውን አድርጓል ሙስሊም ጤና ባለሙያዎች ማህበር ከዚህ በኋላ አባላትን ለማጠናከር በመላው ሀገሪቱ ክልሎች ያሉ ሙስሊሞች የጤና ህክምና እንዲሁም የጤና ባለሙያዎች በኢልም እውቀት ታንጸው ስራቸውን እንዳከናወኑ የተለያዩ ስራዎችን እንደሚሰራ በጉባኤው ላይ ተገልጿል ይህንን ፕሮግራም ሙሉ ፕሮግራምን በቀጣይ ወደ እናንተ ነው በጅግጅጋ ከተማ የሚገኘው ሃኑን የቁርአን እና የሸሪዓ ትምህርት ቤት የተማሪዎችን የምርቃ ስነስርዓት አካሄደም በሶማሌ ክልል ጅግጅጋ ከተማ የሚገኘው ሃኑን የቅዱስ ቁርአን እንዲሁም የሸሪ ትምህርት ቤት የተማሪዎች ምርቃ ስነስርዓት በደማቅ ሁኔታ ያካሄደ ሲሆን በሌላ መረጫ በሶማሌ ክልል ጅግጅጋ ከተማ የሚገኘው አልቦሽራ ኬጂ ደረጃና ሁለተኛ ደረጃ ትምህርት ቤት የመዝጊያ መርሃ ግብር በትላንትና ሁለት ማከናወኑ ተገልጿል የምትገኙት ከሃሮን ሚዲያ ወደ እናንተ ያለ ችን ነው አሁን ደግሞ ከባህር ማዶ ያገኝነውን መረጃ ወደ እናንተ እናረሳለን ኩዌት ሀሰተኛ የትምህርት ማስረጃ የተገኘባቸው ሰራተኞች በህገ መንገድ ያገኙትን ገንዘብ መመለስ አለባቸው ስኬት ከዚህ ቀደም ባደረገችው ሲቪል ሰርቫንቶችን ያቀረቡትን የትምህርት ሰነድ የማጣራ ስራ በርካታ ሰራተኞች የትምህርት መረጃቸው ሀሰተኛ ሆኖ መገኘቱም ተገልጿል ይህን ተከትሎ የሀገሪቱ መንግስት ጥፋተኛ ሆኖ የተገኙ ሰራተኞች በህገወጥ መንገድ ያገኙትን የመንግስት ገንዘብ ሙሉ በሙሉ እንዲመልሱ ለማዘዝ ማቀዱን የኪወት ጋዜጣ ዘግቧል በዚህም ሀሰተኛ ድግሪ ሆነም ሀሰተኛ ሁለተኛ ደረጃ ትምህርት ሰነድ ያለው ሰራተኛ ስራውን ሙሉ በሙሉ መልቀቅ እናም በሀሰተኛ የትምህርት ማስረጃ በማታ ማስተላለፍ ከተጠረጠረበት ጊዜ ጀምሮ ያገኘውን ገንዘብ ሙሉ በሙሉ ወደ መንግስት ካዝና መመለስ ግዴታው እንደሆነም መረጃው ያመላክታል አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አመሰገንን በሌላ የመረጃ ሰዓት የምንገናኝ ይሆናል ዛሬ በቃን ሰላም ለዓለማችን ሰላም ለሀገራችን ወሰላሙ አሌይኩም ወረመቱላ በረካቱ